የሀገር ውስጥ የሕክምና ግብዓቶችንና መድኃኒቶችን ለማምረት የፖሊሲ ማሻሻያዎችን ከማድረግ ጀምሮ መንግስት ለዘርፉ ከፍተኛ ትኩረት መስጠቱን ጠቅላይ ሚኒስትር አብይ አህመድ ገለጹ። የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይን ጠቅላይ ሚኒስትር አብይ አህመድ መርቀው ከፍተዋል። ተመስገን ሽፈራውን ያዘጋጀው ዮሐንስ ፍስሐ ያቀርበዋል። በኢትዮጵያ ለመጀመሪያ ጊዜ የተዘጋጀው የህክምና ግብዓት ምርትና ኢኖቬሽን አውደ ርዕይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ነው የተከፈተው። በዚህ የህክምና ግብዓት አውደ ርዕይ መክፈቻ ላይም ጠቅላይ ሚኒስትር አብይ ንግግር አድርገዋል። በንግግራቸውም እንደ ሌሎች ዘርፎች በጤናው መስክ መንግስት ትኩረት ሰጥቶ እየሰራ መሆኑን አንስተዋል። በዚህም ኢትዮጵያ የህክምና መድኃኒቶችን ማምረት ብቻ ሳይሆን ወደ ተለያዩ ሀገራት መላክ መቻሏን ተናግረዋል። ኢትዮጵያውያን በሚቀጥሉት ቀናት በዚህ ኤግዚቢሽን ማዕከል መጥተው ኢትዮጵያ ውስጥ የሚመረቱ መድኃኒቶችን ካዩ በከፍተኛ ደረጃ ተስፋ ይሰንቃሉ። ብዙ ሰው ኢትዮጵያ አምርታ ከ30 በላይ ሀገራት መድኃኒት ኤክስፖርት ታደርጋለች ቢባል ማንም ሰው አያምንም። የሚያምነው መጥቶ ካየ በኋላ የሚደነግጡ አሉ። አሁን ስናገር ራሱ በጣም ኢምፕሬሲቭ ነገር ነው ዛሬ ያየ ነው። 120 ሚሊዮን ህዝብ በላይ ላላት ኢትዮጵያ መድኃኒቶችን በራስ አቅም ማምረት ለነገ የሚተው ጉዳይ አይደለም ያሉት ጠቅላይ ሚኒስትሩ፣ መድኃኒቶችን ማምረት በራሱ በቂ ባለመሆኑ ማህበረሰቡ የአኗኗር ዘይቤውን ማስተካከል ይገባዋልም ሲሉ ገልጸዋል። ግብርና ላይ ሰፊ ኢንቨስትመንት እያደረግን ነው። በስፋት ስንዴ እያመረትን ነው። አሁን ደግሞ በስፋት ዶሮ፣ እንቁላል፣ ወተት፣ ስጋ ለማምረት እንቅስቃሴዎች ተጀምረዋል። እነዚህን ምርቶች በገፍ ማምረት ስንችል እንዴት መጠቀም እንዳለብን አብረን በእኩል ማሰብ ካልቻል ምግብ ብቻ ሳይሆን በሽታም እንመገባለን ማለት ነው። አብዛኛው የሰው ልጅ በሽታ ምግቡ የአኗኗር ዘዬው ነው፣ ለጤና የሚሰጠው ቦታ ነው። ለዚያም ለመከላከል እንዲያመች መጸዳጃ ቦታዎች በስፋት ለመስራት እንደተጀመረ ይታወቃል። ወኮይ በጣም በስፋት እያስፋፋ ነው። በተለይ አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ ወክ ማድረግን መለማመድ ያስፈልጋል። ላለፉት በርካታ ዓመታት ከ8% የማይበልጠው በሀገር ውስጥ የመድኃኒት የማምረት እንቅስቃሴ አሁን ላይ ከ36% በላይ መድረሱ የተናገሩ ሲሆን ለዚህ ደግሞ መንግስት ለዘርፉ ትኩረት መስጠቱ የተገኘ ለውጥ መሆኑን ጠቅሰዋል። ላለፉት 30 ዓመታት እና ከዚያ ጊዜ በላይ የቆየውን ፖሊሲ ሪቫይዝ አድርጎ መድኃኒት ማምረትን በሚመለከት የተለየ ድጋፍ ማድረግ አለብን፣ ያን የሚያደርግ ተቋም ያስፈልጋል ብለው ስራ መጀመራችን ይታወቃል። በዚያም እንቅስቃሴ ላለፉት ዓመታት ኢትዮጵያ ውስጥ በግዢ ከምንጠቀምባቸው መድኃኒቶች 8% ብቻ ነበር በሀገር ውስጥ የምናመርተው፣ ዛሬ 36% ደርሰናል። ይሄ በጥቂት ዓመታት የመጣ ለውጥ ነው። ብንበረታ፣ እነዚህ ኢንዱስትሪዎች ብናግዝ ግን ለእኛ ብቻ ሳይሆን ለውጭ ገበያም ከፍተኛ አቅም አላቸው። ዛሬ ያየነው ነገር አብዛኛው ኢንዱስትሪ የኮንቴንት ችግር የለውም፣ የመድኃኒት ችግር የለውም። ትልቁ ችግር ኮንቴነሩ ነው፣ ማሰማመሩ፣ ፓኬጂንጉ ነው ያልቻልነው እንጂ መድኃኒቱን በሚመለከት በጣም አስደማሚ ነገር ነው ዛሬ ያየነው። ይህን መንግስት ማገዝ አለበት፣ ማህበረሰቡ ማገዝ አለበት። ሀገር ውስጥ ያለውን ባህላዊ መድኃኒቶችን የማምረት ሙያ ማሳደግ ይገባል ያሉት ጠቅላይ ሚኒስትሩ ባህላዊ እውቀቶች ላይ ጥቂት ሳይንሳዊ እውቀቶችን በማከል ውጤታማ መሆን ይቻላልም ብለዋል። በዚህም ዘንድሮ የአረንጓዴ አሻራ መርሃ ግብር ለህክምና ግብዓት የሚሆኑ እጽዋትን በስፋት የመትከል ጉዳይም መረሳት እንደሌለበት ተናግረዋል። ግሪን ሌጋሲ ምግብ ነው፣ ግሪን ሌጋሲ መድኃኒት ነው፣ ግሪን ሌጋሲ ውበት ነው። በዚህ ሴክተር ያላችሁ ሰዎች ኢንዲጂኒየስ ፕላንቶችን በተለይ ለመድኃኒት ጥቅም የሚሉ ፕላንቶችን በስፋት መትከል አለብን። ብዙዎቹ ምርቶች ቅድም ያየኋቸው ከየጫካው ቅጠል ቅርፊት እየለቀሙ መድኃኒት የሚያመርቱ ናቸው። ለእነሱ ሰፋ ያለ ፕላንቴሽን ያስፈልጋል። ብዙ ፕላንት ስንተክል ራሱ የተፈጥሮ ዑደቱ ጤና ከመስጠት ባሻገር መድኃኒት ካሰብንም ለማምረት ስለሚያግዝ ሁላችሁም መትከል እንዳትረሱ። ከዛሬ ጀምሮ ለአምስት ተከታታይ ቀናት ክፍት ሆኖ የሚቆየው የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ ተማሪዎች መጥተው እንዲጎበኙትም ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ይህንኑ በተመለከተ ተጨማሪ መረጃዎችን ሊሰጠን አውደ ርዕዩ ከሚገኝበት ስፍራ ላይ ያለው ባልደረባችን ተመስገን ሽፈራው በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ቆይታ እናደርጋለን። ተመስገን እንዴት ውለሃል? እስኪ አጠቃላይ በአውደ ርዕዩ ላይ የቀረቡት የሕክምና ግብአቶች በሀገር ውስጥ እዚሁ እየተመረቱ ያሉ መድኃኒቶችም ጭምር ናቸውና በመርሃ ግብሩ ላይ የታዘብካቸው ነገሮች እንዴት ያሉ ናቸው? ጠቅላይ ሚኒስትር አብይ አህመድም እንዲሁም ሌሎች የስራ ኃላፊዎችም በመድረኩ ላይ ያስተላለፉትን መልእክት አብረን ብታነሳለን። አመሰግናለሁኝ ብሩክ። እንግዲህ አንተም በመግቢያ እንደጠቀስከው በዮሐንስ ዜናም እንደተመለከትነው ዛሬ በሚሊኒየም አዳራሽ ይፋ የተደረገው በሀገራችን ለመጀመሪያ ጊዜ የሀገር ውስጥ የህክምና ግብአት ማምረቻ አውደ ርዕይ ነው ይፋ የተደረገው። እንግዲህ በዚህ አውደ ርዕይ ባህላዊም ዘመናዊም ኢትዮጵያ የምታመርታቸው የህክምና ግብአቶች በኤግዚቢሽኑ ለህዝብ እይታ ክፍት ሆነዋል። እኔ ተዟዙሬ እንደተመለከትኩት በርካታ ዘመናዊም ባህላዊም የህክምና ግብአቶች መድኃኒቶች እዚህ እንዳሉ አይቻለሁ። እንግዲህ ይህንን በማስጀመሪያ መርሃ ግብሩ በኢትዮጵያ ለመጀመሪያ ጊዜ እየተከፈተውን ይህን አውደ ርዕይ ማለት ነው ጠቅላይ ሚኒስትር አብይ አህመድ ካስከፈቱ ወይም በይፋ ከጀመሩት በኋላ ያስተላለፉት መልእክት አለ። በዋናነት እሳቸው እንግዲህ መንግስት ለዚህ ለህክምና አምራች ዘርፉ ከፍተኛ ትኩረት ሰጥቷል ብለው ነው ንግግራቸውን የጀመሩት። እሳቸው ደግሞ በማሳያነት የጠቀሱት በኮቪድ ወረርሽኝ ጊዜ ወይም በኮሮና ቫይረስ ወረርሽኝ ጊዜ አፍሪካ እንደ አህጉር ቫክሲን ወይም ክትባት ለማምረት የሚያስችል አቅም እንዳልነበራት እናስታውሳለን። እና በዛ ወቅት የአፍሪካ ሀገራት ሁሉም ኢትዮጵያን ጨምሮ የቫክሲን ወይም ክትባት ለመግዛት ላደጉት ሀገራት ጥያቄ በሚያቀርቡበት ጊዜ መጀመሪያ ቅድሚያ ለኛ ዜጎች እንሰጣለን ማለታቸው የሚታወስ ነው። እና ይህ ጉዳይ እንደ አህጉር ከአንድ ቢሊዮን በላይ ህዝብ ላላት አፍሪካ ኢትዮጵያም ደግሞ ከ120 ሚሊዮን ህዝብ በላይ እንደያዘች ሀገር መድኃኒትን የማምረት የህክምና ግብአቶችን የህክምና ቁሳቁሶችን በራስ አቅም የማሟላትና የማምረት ጉዳይ ለነገ የማይባል ጉዳይ ነው የሚለው ሀሳብ ወይም ደግሞ የፖሊሲ ሪቪዥን እንዲደረግ ያስገደደው ይህ ሁኔታ እንደነበረ ጠቅላይ ሚኒስትሩ አስታውሰዋል። ከዛ በኋላ ግን እንደ ሀገር የተገኙ በርካታ ለውጦች እንዳሉ ጠቅላይ ሚኒስትሩ አብራርተዋል። በዋናነት ደግሞ ለዚህ ማሳያ እንዲሆን ከተገኙ ውጤቶች መካከል ማለት ነው በሀገር ውስጥ በኢትዮጵያ በዚህ ተመርተው ለገበያ ይቀርቡ ወይም ደግሞ ህዝብ ይገለገልባቸው የነበሩ መድኃኒቶች በመቶኛ ሲሰላ ከ8 በመቶ የሚበልጥ አልነበረም። በተሰሩ ስራዎች በፖሊሲ ክለሳ ወይም ማሻሻያዎች በኋላ ግን ወደ 36 በመቶ ከፍ እንዲል መደረጉን ነው ጠቅላይ ሚኒስትሩ ያነሱት። ይሄ ደግሞ ትልቅ እምርታ ወይም ደግሞ ትልቅ ለውጥ የተገኘበት እንደሆነ የሚያሳይ እንደሆነ ነው ጠቅላይ ሚኒስትሩ ያነሱት። ከዚህ ውጪ ግን አኗኗራችንን ማዘመን፣ ንጽህናችንን ደግሞ መጠበቅ፣ ከዛ ጤናችንን የተሻለ ጤና እንዲኖረን ለማድረግ መሰረት እንደሆነ ጠቅላይ ሚኒስትር አብይ አህመድ አንስተዋል። አሁን በመንግስት እየተሰሩ ያሉ የተለያዩ ኢኒሽቲቭዎችን ለዚህ በማሳያነት ጠቅሰዋል። የመራመጃ ወኪዎችን፣ የንጽህና መገልገያዎችን መንግስት በተለይ በዋና ከተማ አዲስ አበባ እየሰራ እንዳለ፣ ይህን ነገር ደግሞ በክልሎችም ለማስፋት እየተደረገ ያለው የዚሁ ጤናን የመጠበቅ አንዱ አካል እንደሆነ ነው ጠቅላይ ሚኒስትር አብይ አህመድ ያነሱት። ሌላ ጠቅላይ ሚኒስትሩ ያነሱት ብሩኬ 30 ለሚደርሱ ሀገራት አሁን ባለው ኢትዮጵያ አሁን ባለበት አቅም 30 ለሚደርሱ ሀገራት መድኃኒቶችን የህክምና ቁሳቁሶችን ኤክስፖርት አድርጋለች። ምናልባት ይሄ ለበርካታ ኢትዮጵያውያን አዲስ መረጃ ሊሆን እንደሚችል እጠብቃለሁኝ። እንግዲህ 30 ለሚደርሱ የዓለም ሀገራት ወይም የአፍሪካ ሀገራት ኤክስፖርት የሚደረገው የህክምና ግብአትና የህክምና ቁሳቁስ እንደ ሀገር በሰፊው ብንሰራበት ትልቅ እንደ ሀገርም እንደ አህጉርም ሊጠራ የሚችል ተቋም መፍጠር እንደምንችል ማሳያ ነው የሚል ነገር አንስተዋል። እዚህ አውደ ርዕዩ ላይ ወይም ኤግዚቢሽኑ ላይ ሀገር በቀል የመድኃኒት አዋቂዎች እዚህ ቀርበዋል፣ በእውቅና ወይም ፍቃድ የተሰጣቸው ማለት ነው። እንግዲህ እነዚህን ሰብሰብ አድርጎ ያላቸው ባህላዊ እውቀት ላይ ትንሽ ሳይንሳዊ እውቀት ጣል አድርጎበት ትልቅ ተቋም መፍጠር ይቻላል። እዚህ ኢትዮጵያ ውስጥ ያሉትን ደግሞ መድኃኒት አምራች ኩባንያዎች አሰባስቦ ትልቅ ሀገራዊ ተቋም ማድረግ ይቻላል የሚል ነገር ጠቅላይ ሚኒስትሩ አንስተዋል ማለት ነው። ስለዚህ የባህል ሕክምናዎች ትልቅ ትኩረት መሰጠት አለበት የሚል ነገር ጠቅላይ ሚኒስትሩ ጠቅለል ሲል አንስተዋል ማለት ነው። እንግዲህ የጤና ሚኒስቴር ይህንን መርሃ ግብር ሲያዘጋጅ የጤና ሚኒስትሯ ዶክተር መቅደስ ዳባ እንዳነሱት ማለት ነው ለዘርፉ መንግስት የሰጠውን ትኩረት በመጠቀም አምራቾችን ለማበረታታት ታልሞ የተዘጋጀ ነው። ይሄ እንዳጠቃላይ ደግሞ ኢትዮጵያ ምን ላይ ነው ያለችው የሚለውን ነገር ሊያሳይ የሚችል እንደሆነ ዶክተር መቅደስ አንስተዋል ማለት ነው። እንግዲህ ለዚህ ማሳያ የሚሆነው በተሰሩ የማሻሻያ ስራዎች በዘንድሮ ዓመት ብቻ ከ53 ሚሊዮን ዶላር በላይ ማትረፍ ተችሏል የሚል ሀሳብ አንስተዋል። ምናልባት ዳይሬክተራችን የእሳቸውን የዶክተር መቅደስን ሀሳብ ያስደምጠና ተመልሰን እንገናኛለን። በመንግስት ከፍተኛ ትኩረት ተሰጥቷቸው እየተከናወኑ ከሚገኙ አገራዊ ስትራቴጂክ ተግባራት መካከል በአምራችነት የተሰማሩ ባለሀብቶችን በመደገፍና ማበረታታት እንዲሁም አዳዲስ አምራቾችን ወደ ዘርፉ በመሳብ የአገር ውስጥ ምርትን ማሳደግ፣ ከውጭ የሚገቡ ምርቶችን መተካት፣
import substitution የምንለውን በማድረግ የሀገር ኢኮኖሚን በዘላቂነት መገንባት ዋነኛ የመንግስታችን የትኩረት አቅጣጫዎች ናቸው። መንግስት ባወጣው ልዩ ልዩ መመሪያ መሰረት 55% የሆነ የዶላር የጥሬ ዕቃ ማስገቢያ ድጋፍ ተደርጎ በዚህ አመት ብቻ سنመለከት ውል ከተገባባቸው ድርጅቶች የጥሬ ዕቃ ፍላጎት መሰረትን በማድረግ 41% የሚሆነው የጥሬ ዕቃ ማስገቢያ ዶላር የሚያፈላልግ መሆኑና በጥናትም ተለይተው ወደ 22 ሚሊዮን ዶላር የውጭ ምንዛሬ የሚፈቀዱ ተደርጎ 75 ሚሊዮን ዶላር የሚያወጣ የመዳኒት በሀገር ውስጥ ምርት እንዲገባ በመደረጉ ብቻ መንግስት በዚህ አመት 71% የሚሆን የውጭ ምንዛሪ ማለትም ወደ 53.1 ሚሊዮን ዶላር ከሀገር እንዳይወጣ ማስቀረት ተችሏል። አንግሬ ብሩክ በዚህ ባውደሪው ላይ የቀረበው አጠቃላይ ነገር ኢትዮጵያ በዘርፉ ትልቅ ተስፋ እንዳላት የሚያሳይ እንደሆነ ነው የተነሳው። ከዛሬ ጀምሮ ለተከታታይ 5 ቀናት ወይም እስከ ሰኔ 20 ድረስ የሚቆየውን አውደሪ ደግሞ ሁሉም በተለይም ከተማ ውስጥ ያሉ ተማሪዎች፣ ወላጆች ልጆቻቸውን ይዘው መጥተው እንዲጎበኙ ለነጋቸው ስንቅ የሚሆን ነገር እንደሚያገኙበትም በመድረኩ ላይ ተነስተዋል ማለት ነው። ለአሁን ያለኝ መረጃ ይሄንን ይመስላል። ተመስገን ሽፈራው በከተታ መስመራችን ላይ ላደረስከን መረጃ እጅግ አድርጌ አመሰግናለሁ። መልካም ሁሉን ተመኘው።